በክርስቶስ ሆኖ ማለት ትርጉሙ እግዚአብሔር ከዓለም ጋር ታርቋል ማለት አይደለም። በክርስቶስ ሆኖ ማለት እግዚአብሔር በክርስቶስ አማካኝነት የዓለምን ኃጢአት ሁሉ ይቅር ብሏል። ዓለምን ሁሉ ከክፋት ከምናምን አንጽቷታል። ለማ ለእርሱ ከራሱ ጋር ነው የሚያስታርቅ። ከራሱ ጋር ያስታርቅ ነበር። ከእርሱ ጋር ነው ያስታረቀን። ስለዚህ አሁን እግዚአብሔር የዓለም መዳን በምን ውስጥ ነው ያለው ብለህ ብትጠይቀው፣ እግዚአብሔር የዓለም መዳን በማን ውስጥ ነው? በክርስቶስ ውስጥ ነው። ለዓለም ሁሉ የሚሆነውን ዋጋ እግዚአብሔር በክርስቶስ ሆኖ ታርቋል። እግዚአብሔርና ዓለም በክርስቶስ ታርቀዋል። በክርስቶስ ታርቀዋል ማለት እግዚአብሔርና ዓለም ተጨባብጠዋል ማለት አይደለም። በክርስቶስ ውስጥ ነው እግዚአብሔር ዓለምን እየፈለጋት ያለው፣ እያዳናት ያለው፣ የሚገባትን ሁሉ ጨረሰላት። ከዛ ክርስቶስ ወደ ሰማይ ሊሄድ ሲል መጣና እኔ አሁን ወንጌላዊ ነኝ፣ አሁን ደግሞ ወንጌላዊ ነኝ። ምን አለኝ ክርስቶስ? ዓለምን ከእግዚአብሔር ጋር አስታርቆ ከጨረሰ በኋላ በክርስቶስ ነው። ዓለም ገና ስላልታረቀች እግዚአብሔር ተስማምቷል። ባንተ የሚመጣውን ሁሉ ምን እላለሁ? እቀበላለሁ። እግዚአብሔር ተስማምቷል። ዓለም ስላልታረቀች እግዚአብሔር አብ እንደላከኝ እኔ ደግሞ እልካችኋለሁ ብሎ ክርስቶስ እኛን ለዓለም ምን አለ? ላከ። አሁን ምንድነው ወንጌል? በክርስቶስ ማለት ክርስቶስ ዋጋውን ስራውን ሁሉ ከፍሎ ጨርሶ፣ ዓለም ግን ምንም መረጃ የላትም፣ አልታረቀችም፣ እንደ ተጣላች ናት። ከእግዚአብሔር ጋር በጠላትነት መንፈስ ነው ያለችው። እግዚአብሔር ግን ዓለምን ስለወደደ ልጁን ሰጥቷል። እግዚአብሔር በልጁ ሆኖ ዓለምን ታርቋታል፣ ይወዳታል፣ አንጽቷታል፣ ይቅር ብሏታል፣ ያውም አክብሯታል። ይገባችኋል? ምለ ጨርሷል እግዚአብሔር። ከዛስ የጨረሰውን ሁሉ የጨረሰው ግን በማን ነው? በክርስቶስ። አሁን ተመልከት፣ ክርስቶስ ወደ ዓለም ላከ። ማንን? ቤተ ክርስቲያን። ቤተ ክርስቲያን ምንድናት? ዓለምን ከክርስቶስ ጋር ምን በይ? ታረቂ ብላ። አሁን ተናጋሪዋ ማናት? ለዓለም ተናጋሪዋ ማናት? እግዚአብሔር አይናገርም፣ ክርስቶስ አይናገርም። ማን ነው የሚናገረው? ዓለምን ምን ይላታል? ከእግዚአብሔር ጋር ታረቆ። እስኪ እንውረድና እናንብበው። እግዚአብሔር በክርስቶስ ሆኖ ራሱን ከዓለም ጋር ያስታረቅ ነበርና በደላቸውን አይቆጥርባቸውም ነበር፣ በእኛም የማስታረቅ ቃል ምን አለ? አኖረ። ተመልከቱት ምን እንደሚል። እንግዲህ እግዚአብሔር በእኛ እንደሚማልድ ስለ ክርስቶስ መልእክተኞች ነን። ስለ ክርስቶስ ምንድን ነን? መልእክተኞች ነን። ከእግዚአብሔር ጋር ታረቁ ብለን ስለ ምክንያቱም እግዚአብሔር በክርስቶስ ነው ያስታረቀው። ስለዚህ ስለ ክርስቶስ እንለምናለን። ማንን? ዓለምን ነው የምንለምናት። እሷ ናት ያላወቀችው መታረቋል። እሷ ናት ያላወቀችው ይቅር መባሏል። እሷ ናት ያላወቀችው። ኦኬ፣ እንደዚህ ከሆነ አልኳችሁ፣ እኛ ዓለም እዚህ ቆማ መተን ማለት ነው። ሸሚዝሽ ሲያምር፣ ያው ሴት ናት ብዬ ነው። ዓለም ሴት በቃ ወንድ ትውለ ዛሬ። ሸሚዝ ሲያምር፣ አተ ቁልፉ ድርድሩ ቸርች እኮ ናት። ስንት ብር ነው የገዛው? ግን እኔ ብራንዱ የሚያምር አለኝ። ካሞን ምንድን ነው እያቀረበችለት ያለው? ይዛ የመጣችው መልእክት ምን ነበረ? አሁን ግን ዓለም ውስጥ ገብታ ሃይማኖት ሆና ስለ ሸሚዝ፣ ስለ እንትን ብራንድ፣ ስለ ምናምን የምታወራ ከሆነ አይገርምም? ያለበት አካባቢ አረንጓዴ ነው የተቀባ። አንዱ ሞተ፣ ሁለተኛው ሞተ፣ ሶስተኛው ሞተ። ሰማይ አይመጡም ሰዎች። ክርስቶስ ይቅር ብሏቸዋል፣ እነሱ ግን አይገቡ። ዋትስ ሮንግ? እግዚአብሔር ይጠይቃል። ዋትስ ሮንግ? ምንድን ነው እየሆነ ያለው? ሰዎች እየዳኑ አይደለም። ሰዎች እየመጡ እየታረቁ አይደለም። ዋጋቸው ተከፍሏል፣ አልቋል። ፕሮብሌሙ ምንድን ነው?
ባላ አደራው አደራውን እየተወጣ አይደለም ባላ አደራው ነው ጥያቄ ያለበት ወንጌል በማን እጅ ነው አሁን ያለው በእኛ እጅ የሰዎች መዳን በማን እጅ ነው ያለው ምንም አትጠራጠሩ በእኛ እጅ ነው ያለው ባትነግረው ወንጌል ባትሰብክለት የወንጌልን ብርሃን ባታሳየው ምን ትላለህ ሉስ ታረጋል ወድለት እየተናገርኩ ነበር ወንጌል መስበክ ነው ያዝነው ወይስ ማዳን ነው ብዬ እየጠየቅኩ ነበር አይደል አሁን ሳጠና የያዝነው ጉዳይ የኛን ስራ እንደ ስራ መስራት ነው እንጂ እንደ ማዳን አይደለም እየቆጠርን ያለን ለምሳሌ ወንጌል ስርጭት ስለ መስበካችን እንጂ ምናስበው ስለ መዳናቸው አናስበው ስለ መስበካችን ነው ምናስበው ወንጌል ጎዳና ላይ እንወጣለን አሁን ሰብካለን እናምና ሱሪ አዘጋጁ እንትን ፒያሳ ማህል ሃሌሉያ ኳየር ሁሉ መውጣት አለበት ስለምንሰራው ነገር ነው مناስበው ዘላለም ስለመዳን سنናስብስ ስለምንሰራው ማሰብ አለብን አዎ የኛ ፓርት ስለሆነ ነገር ግን ስለመዳን سنናስብስ ስለመዳን سنናስብ ሁለተኛ ቆሮንቶስ ምዕራፍ 4 ላይ ወሰደኝ ሰው ስለሰዎች መዳን ሲያስብ ወንጌል ከመናገሩ በፊት ጾም ጸሎት ይገባል ጦርነት ያካሄዳል ቁጥር 4 እዩት ለእነርሱም የእግዚአብሔር ምሳሌ የሆነው የክርስቶስ የክብር ምን ወንጌል ብርሃን እንዳያበራላቸው የዚህ ዓለም ምን የማያምኑትን ሐሳብ ምን አለ ስለዚህ ወንጌልን ከመስበክ በፊት የዚህ ዓለም አምላክን የዚህ ዓለም አምላክ መዋጋት አለበት ማለት መንፈሳዊ ውጊያው ከወንጌሉ ስብከት በላይ መሆን አለበት ዋይ ለምን እንደሆነ ታውቃላችሁ ዓለም መፈወስ ተፈውሳለች መዳን ድናለች ችግር የሆነው ዓለም እንዳትድን አይኗን አሳውሮታል የአይን መታወር ነው ያለው አይኗን ያሳወረውን እጁን ካላስለቀቀው ይሄንን እውነት ልትነግረው ምን አይልም አይገባው እንዴት ይገባዋል የእግዚአብሔር ሐሳብ ነው ሰው ሊረዳው ምን አይልም አይችልም አይችልም ክርስቶስ በመስቀል ላይ ሞቶ ኃጢአትን ይቅር ብሏል አዎ ክርስቶስ እንዲያርጎላ እኛ እኮ ጌታ ስለረዳን ነው አይናችን ይበራ ይገባችኋል ማለት ድንገትም የጸለዩልን ምን ስላሉ ሰዎች ስላሉ ነው የማለዱልን በደንብ የጮሁ አይናችንን የያዘውን ክፉ ለማስለቀቅ የተዋጉ ሰዎች ስላሉ ነው ኢየሱስ ጌታ ነው ማዳን የሚፈልግ ምን ያስፈልጋል የዚህ ዓለም አምላክን መዋጋት ያስፈልጋል መስበክ የሚፈልግ ወጥቶ አዋጅ ይናገራል ማዳን የሚፈልግ ግን ገብቶ መጀመሪያ ምን ይላል አይናገርም አላልኩ መጀመሪያ ይጸልያል ይዋጋል አሁን ወንጌል ስርጭት አገሩን ሁሉ ያንቀሳቀሰ ነው ከኛ ቸርች አልፈን አይደለም ሌሎች ቸርቾችንም ያበረታታን ነው አየሩ ላይ ብዙ የወንጌል አዋጅ በየመንገዱ በስፒከር እየተሰበከ ነው ግልጽ ነው መልካም የሆነ ነው ነገር ግን አሁን ወደ ሌላ ረለሙን ማለፍ አለበት ምንድነው ረለሙ ማዳን መሆን አለበት ካለበለዚያ ሃይማኖት ነው የሚሆነው ወጥቼ ስሰብክ ሃይማኖት ምሰብክ መስሎት ሌላኛው ሃይማኖት ይጣላኛል መንግስት ደሞ ጸፍ ፈጥራቸዋል አቆሙ ይላል ኖ ማዳን መሆን አለበት ማዳን ከሆነ ግቤ ይገባቸዋል የምለው መጀመሪያ ኃይለኛውን አስረዋለሁ መጀመሪያ የዚህ ዓለም አምላክን እጅህን አንሳ አለዋለሁ አንሳ እጅህን
እሱ እጁን ሲያነሳ ሰዎች ስትነግራቸው ያዩታል። ምን የሚበልጥ የመስራች አለ? ተከፍሎልሃል ከሚል ውጭ ምን ጥቅም አለ? ተከፍሎልሃል፣ ነፃ ወጣሃል፣ ኃጢአት ይቅር ተብሏል ከሚል የመስራች በላይ ምን የመስራች አለ? እንዴት ሰው ወንጌልን ይገፋል? አይኑ ምን ስላለነ? ስለታወረነ። ስለዚህ የአይኑን መታወር የዚህ ዓለም አምላክ ስለሆነ ያሳወረው እንዋጋዋለን፣ እናስለቅቀዋለን። ከዛ ምን ይሆናል ማለት ማዳን መስበካችንን አይደለም አሁን ምን ወተን መናገራችን፣ አሁን ወደ ማዳን መድረስ አለብን። ኢየሱስ ጌታ ነው። መስበክ አናቆምም፣ መናገር አናቆምም። ካልተናገርና እምነት ከምንድን ነው? መስማት በእግዚአብሔር ቃል። ባልሰሙበት እንዴት ያምናሉ? መስማት አለባቸው። ነገር ግን ማዳን ላይ መድረስ አለብን። እኛም ልባችን ከመናገር አንጻር መቃኘት የለበትም፣ ከማዳን አንጻር መቃኘት አለበት። ምን ሆነ መሰላችሁ? ቢቢሲ የሚባል አንድ መጽሐፍ ቅዱስ ትምህርት ቤት ነበር። እንደዚሁ እንደኛ ወንጌል በጣም የሚሰብኩ ልጆች ምናምን ግሩፕ የነበረበት ትምህርት ቤት እና እዛ ትምህርት ቤት ውስጥ ይጸለያል፣ አዳር ይጸለያል። የዛሬ 27 ዓመት ነው ማወራችሁ። አዳር ይጸለያል፣ ቀን ላይ ጠዋት ይጸለያል። ከዛ በኋላ ወንጌል ይወጣል። የሚገርማችሁ ፕሮፌሲ ነበር፣ ትንቢቶች ነበሩ። ትምህርት ቤቱ እዚህ ጦር ኃይሎች አካባቢ ነው ያለው። ተጸልዮ ተጩኮ ወደ ኮልፌ ነው ወንጌል ዛሬ ስርጭት ሉካንዳ አጠናተራ ምናምን ተብሎ ተነገረ። ወደዛ ነው የሚጸልዩ የሚኬደው ሲባል አንድ ሰው በፓራሹት ከአየር ላይ በፓራሹት ነብር የሚመስል ሲወርዱ ኮልፌ አካባቢ ያለዋል። ከዛ በግሩፕ ሲከፈሉ ማለት ነው። የሆነ ግሩፕ እኛ ወደ ሜክሲኮ እንሄዳለን ብሎ ወደ ሜክሲኮ መጣ። ወደዛ የሚሄደው ሄደ። ትንቢቱ የት ነው? ኮልፌ ነው። ነብሮቹ የወረዱት የት ነው? ኮልፌ ነው። ኢየሱስ ጌታ ነው። ሜክሲኮ የመጡት ተደብድበው መደብደባቸው አይደለም እኮ ወንጌል ያስደበደባል። እውነት ነው ግን ሂስ ፕላን የሌለበት ማለት ነው። ኮልፌ አካባቢ ምን አይነት ማህበረሰብ ነው ያለው? ሜክሲኮ እንዳለው አይደለም። ይገባችኋል? ማለት ራሱ ማህበረሰቡ ራሱ እስማኤል ነው። እስማኤል ብቻ መሆኑ ሳይሆን አክራሪ ማህበረሰብ ያለበት አካባቢ። ጸጥ ለጥ የለም እኮ ጎበዝ። ጸጥ ብለው ሰምቶ የሆነ ጸብ ምናምን ሲነሳ የሆነ ነገር መቶ ጸጥ ወጥ ምናምን ተብሎ ተዋቸው ምናምን ሚል ተነሱ። ድብልቅ ልክ ያለ ወንጌል ተሰርቶ ሰዎች ድነው ተመለሱ ማለት። ከዛ ሲመሰከር ከተመለሱ በኋላ ምስክርነት አለ። ሲመሰከር ኮልፌ የሄዱት ስኬት ያወራሉ፣ ሜክሲኮ የሄዱት ጸብ ያወራል። ልዩነቱ በምንድን ነው? በመንፈስ ማዳን እንፈልጋለን። ፊዚካሊ ያለውን ሳንተው በመንፈስ መዋጋት እንጀምር። አሁን መንፈስ እንጀምር። ወንጌል እየተስፋፋ ነው ኢትዮጵያ ላይ። በየክልሉ በየምኑ ጎዳና ላይ መሰበክ ይቀጥሏል። አዎ ጌታ ይባረክ። አሁን አንድ ደረጃ ይዘናቸው እንወጣለን። ጾም ጸሎት መጀመር አለበት። ከወንጌል ጋር አብሮ ምን አለ? ጸሎት አለ። ከወንጌል ጋር አብሮ ምን አለ? ጦርነት አለ። ኢየሱስ ጌታ ነው። መዋጋት አለብን። የወንጌል ጠላት የሆነውን ደግሞ እንቃወመዋለን። የማይወጡ እናቶች ይጸልያሉ። ወገኖቼ የዛሬ 25 ዓመት 26 ዓመት አይኔ አንዱ ነክ እኔ የጸለይኩኝ ብቻዬን ጌታ ተናግሮኝ፣ እናንተ ኳስ ሜዳው ግንብ ላይ ቆሞ እና አፋፉ እና ኒቆ ምናም ሲሰብኩ ኳስ የሚጫወቱት ልጆች ሁሉ ማለት ነው፣ ድንጋይ ይዘው አንዱ ወንዙ ውስጥ ሲገባ ማለት ነው፣ ወንዝ ውስጥ ምን ከሚያህል ገደል አመልጣለሁ ብሎ ሲል ወንዝ ነው
ዘሎ ደግ ብሎ ነው የቆመው። እንደዚህ ቆመ ማለት ነው፣ ምንም አልሆነ። እኔ ወይን ጌታ አፈር ቤት ነን ያኔ እየጸለይኩ ጌታ ችግሩስ ናቸው አለኝ። መቃወም ጀመርኩ ማለት ነው። አንዳቸውም ትንሳይሎ እያራገፉ ቆጥኝ ውስጥ አልፈዋል እያሉ መጡ። አይገርምም? ጌታ ተናግሮኝ ጸለይኩላቸው። ኧረ ዘሌ ሊገሉን ኳስ የሚጫወቱት ሁሉ እኮ ናቸው ተሰብስበው የመጡት። አሁን ምን እንፈጥራለን? ወንጌል ሰባኪ ብቻ ሳይሆን ጸላይ ከጀርባ የማይወጡ እናቶች እንጀምራለን። ኢየሱስ ጌታ ነው። ወንጌል ስርጭቱ ሲሄድ ባርከው ለቀው፣ ወንጌሉ ሲሰበክ እነሱ እዚህ ሆነው መንፈስን የሚዋጉ። ኢየሱስ ጌታ ነው። ከዛ ምን የሚመጣ ይመስልሃል? እዛው ወንጌል ላይ ታምራት ይጀምራል። ምክንያቱም የዓለሙ ገዢ የያዘውን እየለቀቀ ሲሄድ የያዘው እንደ የተጣመመ እጅ ስለሆነ ይለቀዋል። የያዘው የሰዎችን ጭንቅላት ጭንቀት ስለሆነ ለቋቸው ይሄዳል። ፖሰስ ያረጋቸው ለቋቸው ይሄዳል። ወንጌልን ሰዎች ሲያዩት ብርሃን አርነት ያወጣቸዋል። ሰዎች መፈወስ ይጀምራሉ። አሁን ወደ ማዳን ወደ ጸሎት ምንገባበት ጊዜ ነው። ወደ ጦርነት ምንገባበት ጊዜ ነው። መስበካችንን ሳይሆን ማዳናችንን ምናምንበት ጊዜ ነው። አደራውኛ ጅነር፣ አደራውኛ ጅነር። ዓለም እንዴት ነው? ሃሌሉያ መባ ከፍልሃል ምንለው አይደል? አይደለም፣ እንደሱ አይደለም። መንግስት ምን አረገልን ምናምን ምንለው አይደለም። አሁን እኛ እጅ ዓለምን በውስጧ መንግስት አለ፣ ፖለቲካ አለ፣ ኢኮኖሚ አለ፣ ዓለም ውስጥ ሁሉ ነገር አለ። እሱ አይደለም የኛ ቢዝነስ። እኛ ግን ዓለምን በወንጌል የመድረስ አደራ አለብን። ጌታ ይባረክ። ቁጭ በሉ። ትንሽ ስለዚህ ነገር ልነግራችሁ እፈልጋለሁ። ምክንያቱም ኢትዮጵያውያን ነን እኛ። እኛ ኢትዮጵያውያን ደግሞ እንደምታውቁት በሃይማኖት ስርዓታችን ከጥንት ጀምሮ የመጣ ሃይማኖት ስርዓት አለ። ግን ከጥንት ጀምሮ እንበል እንጂ ከጥንት ጀምሮ ያልሆነ ደግሞ አስተሳሰብ መሀል ላይ ይገባል። ሶ ስለማማለድ ሰዎች ብዙ ይላሉ። የመጀመሪያ አቋም ክርስቶስ አማላጅ ነው ወይ? አዎ ነው፣ ያማልዳል። ክርስቶስ አማላጅ ነው ማለት ግን አምላክ አይደለም ማለት አይደለም። ክርስቶስ ሁሉ በሁሉ ነው። ክርስቶስ ወንድሜ ነው። ወንድሜ ነው ማለት አምላክ አይደለም ማለት አይደለም። ጌታ አይደለም ማለት አይደለም። ወንድምነቱ ወንድሞቹ በስጋና በደም ምን ስለሚሉ ስለሚካፈሉ፣ እሱ ደግሞ ወንድሞቹንም በስጋና በደም ምን አለ ተካፈለ ይላል። ስለዚህ ወንድምነትንም ፈጽሟል ክርስቶስ። ክርስቶስ ሊቀ ካህኔ ነው። ሊቀ ካህን ነው ማለት አምላክ አይደለም ማለት አይደለም። ክርስቶስ ሊቀ ካህን ነው ማለት የክህነት ቢሮ አገልግሎትም የሱ ነው። ክርስቶስ በሊቀ ክህነትም ያገለግላል። መጽሐፍ ቅዱስ ሲናገር ንጉሥ ሆኖ ሊቀ ካህን ነው ሲል እንደ መልከ ጻድቅ አይደለም የሚለው። የስሙ ትርጓሜ በመጀመሪያ የሰላም ንጉሥ፣ በኋላም የጽድቅ ንጉሥ ማለት በንግሥና ክህነት የያዘ እንደሆነ መጽሐፍ አስረግጦ ይነግረናል። ስለዚህ ክርስቶስ አማላጅ ነው የሚለውን ለማውጣት አምላክ ነው ላይ ብቻ መንጠልጠል ተገቢነት የለውም። ክርስቶስ የሚያማልደው ሊቀ ካህን ስለሆነ፣ ክርስቶስ የሚያማልደው ቤዛ ስለሆነ ነው። ለምሳሌ እንዲህ ብዬ ልንገራችሁ፣ ክርስቶስ መልእክተኛ ነው። ክርስቶስ
ለእግዚአብሔር ክብር ክርስቶስ ኢየሱስን ምን አላችሁ? ተቀበላችሁ አይደለ? እግዚአብሔር ልኮኝ ነው የመጣሁት አላለም ክርስቶስ? እንዴ ላኪ ያለው ማለት ነው ይላል አንዱ። አየ በባህሪው ሁሉ በሁሉ ስለሆነ መልእክተኛም ሆኖ መጥቷል። ለምሳሌ ክርስቶስ ሐዋርያ ነው። ከበጉ ሐዋርያት ወይንም ከ12ቱ ሐዋርያት ጋር ሐዋርያ ነው። ኦኬ እኩል ነው ማለት ነው። መጽሐፍ ቅዱስ የሚለው ሉቃስ ላይ ከነሱ ጋር በተካከለ ስፍራ ወርዶ ቆመ ሐዋርያት ብሎም ጠራቸው ይላል። ስለዚህ ሐዋርያ ነው ስንል እንዴ አምላክ አይደለም እንዴ? እንዴት ሐዋርያ ሆነ? ክርስቶስ ነቢይ ነው። በስራና በቃል ብርቱ ስለነበረው ነቢይ አልተባለም? ነቢይ ነው ክርስቶስ። ወገኖቼ ክርስቶስ ሁሉ ከጎን ላለው ሰው ንገረው፣ ክርስቶስ በለ ሁሉ በሁሉ ነው። ስለዚህ በለ ከክርስቶስ ውጪ ተጨማሪ የመዳን ስርዓት የለም በለ።